ሰላም ፕራክቲካል ድሪም ተከታታዮች ቀጣይ የምናየው የዩኒት 6 ቀጣዩን ፓርት እያየን ነው። ግሬድ 11 ሂስትሪ። አሁን የምናየው ስለምንድነው ፖርቹጋል፣ ስፔን፣ ሆላንድ፣ ፍራንስ፣ ኢንግላንድ ኢን ዘ ኒው ወርልድ። እነዚህ ኒው ወርልድ የሚባለው ክሪስቶፈር ኮሎምበስ አሜሪካን እንዳገኘ አውርተናል። ያንን ቦታ ኒው ወርልድ ነው የምንለው። የአሁኗን ኖርዝ አሜሪካ እና ሳውዝ አሜሪካ ኒው ወርልድ ነው የምንለው እና እነዚህ የተለያዩ ሀገራቶች ዩሮፕ ላይ ያሉት ሀገራቶች እንዴት እነዚህ ኒው ወርልድ ላይ ያደርጉት የነበረው ዲስከቨሪ እና እርስ በርሳቸው ያደርጉት የነበረውን ግጭት ነው መጽሐፉ የሚገልጽላችሁ። ሰው መጀመሪያ ስለ ፖርቹጋል ኒው ወርልድ ላይ ያላትን ቆይታ ነው የምናየው ማለት ነው። ሶ ምን ይላል? ፖርቹጋል ኢን ዘ ኒው ወርልድ ፖርቹጋል ክሌምድ ብራዚል አስ ኤ ሪዛልት ኦፍ ካብሪያል ዲስከቨሪ። ፖርቹጋል ብራዚልን ዲስከቨር ከፖርቹጋል የተነሳው ካብሪያል የሚባል ተጓዥ ብራዚልን ዲስከቨር አደረገ ማለት ነው እና ኢን 1500 a Portuguese captain named Gabriel set out from Portugal with 30 ships። ካብሪያል የሚባል የፖርቹጋል ተጓዥ 13 ሺፖችን ይዞ ተነሳ ማለት ነውና he meant to follow ዳጋማ route to India። ሐሳቡ ልክ እንደ ዳጋማ ወደ ህንድ መሄድ ነበረ። ማለትም ካብሪያል የተነሳው ከፖርቹጋል ነው። እሱ ያሰበው ልክ እንደዚህ አድርጎ ወደ ህንድ ሊሄድ ነበረ። ነገር ግን ባልጠበቀው መልኩ ባጋጠመው ንፋስ ምክንያት አፍሪካን እየዞረ እንዳለ ወደዚህ ሄደ ማለት ነው። ወደዚህ ሲሄድ የደረሰባት ቦታ ብራዚል ነች፣ ያሁኗ ብራዚል ነች እና ካብሪያል ብራዚልን ዲስከቨር አደረገ። ከካብሪያል በኋላ ብዙ ፖርቹጋሎች ብራዚል ላይ መተው ስለሰፈሩ ያው ፖርቹጎች ብራዚልን መቆጣጠር ጀመሩ፣ ወይም ደግሞ በፖርቹጎች ስር ሆነች ማለት ነው ብራዚል። ምን ይላል? promptly unexpectedly እንደማለት ነው። ካብሪያል claimed Brazil for Portugal. Then he turned eastward again in rounding Africa and sailing on to India. ያው እንደነገርኳችሁ ልክ እንደ ዳጋማ እንደዚህ ሊዞር ነበር በጀመሪያ ሐሳቡ አይደለ? ግን ብራዚል ደረሰ። ከዛ ብራዚልን ዲስከቨር ካደረገ በኋላ መልሶ ጉዞውን ቀጥሎ ወደ ህንድ ነው ሄደው ማለት ነው። years later the Portuguese colonists in large numbers settled in Brazil. ያው ከካብሪያል በኋላ ፖርቹጊዝ ኮሎኒስቶች የፖርቹጊዞች በብዛት ሆነው መተው ብራዚል ላይ ሰፈሩ። this is the reason why Portuguese remain to this day the language most widely used in Brazil። ስለዚህ አሁንም ብራዚል ላይ ብትሄዱ ዋና ቋንቋቸው ፖርቹጊዝ ነው። ይሄም የሆነበት ምክንያት ያው ከካብሪያል ዲስከቨሪ በኋላ ብዙ ፖርቹጊዞች ብራዚል ላይ ሄደው ስለሰፈሩ ነው ማለት ነው። ሞር ይሄ ሂስቶሪው ግልጽ እንዲሆንላችሁ በምስል ቢደገፍ ጥሩ ነው። ይቅርታ። እዚህ ጋር የምትመለከቱት ካብሪያል ነው እና ምንድነው ያደረገው? እንዳወራውላችሁ የተነሳው ከፖርቹጋል ነው። ከዚህ በፊት ስናወራ ፖርቹጋል እና ስፔን አጠገብ ላጠገብ ናቸው። ከፖርቹጋል ነው የተነሳው ካብሪያል። ከዛ ከፖርቹጋል ተነስቶ ልክ እንደ ዳጋማ ሊዞር ፈልጎ ነበር፣ ግን አንኤክስፔክትድሊ ብራዚልን ዲስከቨር አደረጋት ማለት ነውና በምስል እንድትረዱት ያህል ነው። ፖርቹጋል ኢን ዘ ኒው ወርልድ ብሎ መጽሐፋቸው የጠቀሰው ይሄን ነው። ቀጣይ ስለ ስፔን ነው። ምን ይላል? In the early 16th century, Spanish explorer pushed across most of Central America and South America. After them came waves of conquering armies and settlers. በ15 እና በ16ኛው ክፍለ ዘመን እንደወራ ነው በጀመሪያ ፖርቹጋሎች፣ ከዛ ደግሞ ስፔኖች በጣም በኤክስፕሎሬሽን አሪፍ እንደነበሩ፣ ከዛ በኋላ ደቾች፣ እንግሊዞች፣ ፈረንሳዮች እንደቀጠሉ አውርተናል። One of the most important expedition in Spain in the New World began in 1590 that Hernando Cortés, who commanded an army of 600 Spaniards, sailed from Cuba to the east coast of what is now Mexico. 600 ስፓይናርዶችን ይዞ ወይም ደግሞ ስፔናውያንን ይዞ ሄርናንዶ ኮርቴዝ የሚባል ግለሰብ ወደ ሜክሲኮ ያሁኗ ሜክሲኮ ቦታ ላይ ሄደ ማለት ነው እና ልክ እዛ ሲደርስ after landing on the coast he learned that the rich Aztec Indians ruled a great civilization some distance inland. እና ልክ ወደ ያሁኗ ሜክሲኮ መግባት ሲጀምር ለካስ እዛ ቦታ ላይ አዜቲክስ የሚባሉ ኢንዲያንስ ወይም ደግሞ የዛ አካባቢ ኔቲቭ ሰዎች የራሳቸውን ሲቪላይዜሽን መስርተው ይኖሩ ነበር ማለት ነውና ምንድነው የሆነው? ኮርቴስ ማርችድ ሂዝ አርሚ ቱ አዜቲክ ካፒታል ቱ ቶንቺቲላን የአዜቲኮች ሲቲ ወደ ሆነችው እዚህ ጋር ስሟ ወደ ተጠቀሰው ሲቲ
ኮርቴዝ አርሚውን የ600 የሚሆኑ ስፔናውያኖችን ይዞ ገባ ማለት ነው። እና ልክ ሲገባ ያገኘው ማን ነው? ሞንቴዙማ የሚባል የስፔኖች ንጉስ ነው ማለት ነው። የአዚቲኮች ንጉስ ነው ማለት ነው። እዚህ ምስሉ ላይ የምታዩት ሞንቴዙማና ኮርቴዝ፣ ይሄ ሞንቴዙማ ነው፣ ይሄ ኮርቴዝ ሲገናኙ ነው ያሁኗ ሜክሲኮ መሬት ላይ ማለት ነው። እና ምንድነው የሆነው? ሞንቴዙማ ዌልካምድ ዘ ስትሬንጅ ቪዚተርስ አስ ጋድስ። ሞንቴዙማ እነዚህን ሰዎች ሳያቸው ነጮች ናቸው፣ በቃ አምላክ ናቸው ብለው ተቀበላቸው። በት ኮርቴዝ ቱክ ሞንቴዙማ ካፕቲቭ። ኮርቴዝ ግን ምንድነው ያደረገው? ሞንቴዙማን አሰረው and put the empire under his control። የአዜቲክ ኢምፓየርን በራሱ ቁጥጥር ስር አደረገ ማለት ነው። እና this led to the Spanish conquest of Central America and made Mexico one of the Spain most important base in the new world። ስለዚህ ከዛ በኋላ ስፔኖች ያንን ቦታ ተቆጣጥረው አሁን ያለችው ሜክሲኮ እንድትመሰረት መሰረት ጣሉ ማለት ነው። አሁን ሜክሲኮ ብትሄዱ የሚነገረው ዋነኛ ቋንቋ ምንድነው? ስፓኒሽ ነው አይደለ? ስፓኒሽ የሆነበት ምክንያት ምንድነው? እንደ ኮርቴዝ ያሉ 600 ስፓኒያርዶች ሄደው የአዜቲክን ሲቪላይዜሽን አስቆመው የራሳቸውን ሲቪላይዜሽን ስለመሰረቱ ነው ማለት ነው። እና በርግጥ አዜቲክ ሲቪላይዜሽን ምን ይመስል ነበር የሚለውን በራሳችሁ ጎግል አድርጋችሁ ማየት ትችላላችሁ። ከዛ በኋላ ፍራንቺስኮ ፒዛሮ የሚባል ደግሞ ሌላ ስፔናዊ የአሁኗን ፔሩ ዲስከቨር አድርጓል። ከዛ እዚህ ጋር ባለው ፓራግራፍ ምንድነው የሚያወራው? የስፔኖች በዚህ ብቻ አላቆሙም። አሁን ቀደም ኮርቴዝ የአሁኗን ሜክሲኮ እንዳገኘ አወራን። ፍራንቺስኮ ፒዛሮ ደግሞ ፔሩን ኮንኪውር እንዳደረገ አወራን። ከዛ በኋላ ደግሞ 600 የሚሆኑ ስፓኒያርዶች ኮማንድድ ባይ ሄርናንዶ ዲ ሶቶ በሚባል ግለሰብ እየተመሩ ረጅም መንገዱን ትራቨል እንዳደረጉ። ይሄን መንገድ ትራቨል ያደረጉት ለምንድን ነው? ወርቅ ፍለጋ ነው። እና ትራቨል ያደረጉት መንገድ ያሁኑ ጆርጂያ፣ ሳውዝ ካሮሊና፣ ኖርዝ ካሮሊና፣ ቴነሲ፣ አላባማ፣ ሚሲሲፒ፣ አርካንሳ እነዚህን ሁላ መንገድ አልፈው ለመጀመሪያ ጊዜ ሚሲሲፒ ደርሰዋል። ስለዚህ በዚህ ስፔን በሚለው ክፍል ላይ ምን አየን? ሄርናንዶ ኮርቴዝ ሜክሲኮን ዲስከቨር እንዳደረገ፣ ከዛ በኋላ ፍራንሲስኮ ፒዛሮ ደግሞ ፔሩን፣ መጨረሻ ላይ ደግሞ ረጅም መንገድ እንደሄዱና ስፔኖች ለመጀመሪያ ጊዜ ሚሲሲፒ ሪቨርም እንደደረሱ አወራን ማለት ነው። ሶ በምስል ለማስደገፍ ያህል ሜክሲኮ የት ነው የምትገኘው ብላችሁ ኒው ወርልድ ላይ ሜክሲኮ የቱ ጋር ነው የምትገኘው ብላችሁ የምታስቡ ሰዎች ይሄ እዚህ ጋር ያለችው ዩናይትድ ስቴትስ ኦፍ አሜሪካ ነች። ሶ ሜክሲኮ ማለት እዚህ ጋር የምትገኘው ነች ማለት ነው። ፔሩ ደግሞ በሳውዘርን አሜሪካ ላይ የምትገኝ ነች ማለት ነው። ሶ ፔሩንም ሜክሲኮንም ዲስከቨር ያደረጉት ስፔኖች ናቸው ማለት ነው። ቀጣይ የምናየው ስለማን ነው የሚሆነው? ስለ ሆላንድ። ስለ ሆላንድ ከመውራታችን በፊት ግን ብታነቡት የሆላንድ ፓርት ግራ ሊገባችሁ ስለሚችል ግልጽ እንዲሆንላችሁ ማየት ያለባችሁ ነገር አለ። ምንድነው ሆላንድ ምንድነች? አንዳንዴ ሆላንድ ይላል፣ አንዳንዴ ኔዘርላንድ ይላል። ስለዚህ ግራ እንዳይገባችሁ ስለዚህ አንዴ ብናይ ጥሩ ነው። ኔዘርላንድ የምትባል ሀገር አለች አይደል? አሁን ላይ ኔዘርላንድ የምትባለው ሀገር በውስጧ 12 ስቴቶች አሏት። ከ12 ስቴቶች ውስጥ ሁለቱ ኖርዝ ሆላንድ እና ሳውዝ ሆላንድ ይባላሉ። ስለዚህ የሁለቱ ኖርዝ ሆላንድ እና ሳውዝ ሆላንድ አንድ ላይ ሆነው ሆላንድ ይባላሉ። ሶ ሆላንድ ኢንኮምፓስ ኦንሊ ቱ ኦፍ ዞስ ፕሮቪንስስ ኖርዝ ኤንድ ሳውዝ ሆላንድ። ስለዚህ ሆላንድ ስንባል ማወቅ ያለብን ኔዘርላንድ ውስጥ የሚገኙ ሁለት ስቴቶች ናቸው ማለት ነው። ኔዘርላንድ ግን 12 ስቴቶች የያዘች ነች ማለት ነው። እና ሌላኛው ደግሞ ደች ነው። የሚናገሩት ቋንቋ ደች ይባላል። እንደገና ደግሞ ማወቅ ያለባችሁ የኔዘርላንድ ካፒታል ሲቲ የምትገኘው በሆላንድ ውስጥ ነው። ኖርዝ ሆላንድ ውስጥ ሆኖ አምስተርዳም ትባላለች ማለት ነው። ስለዚህ ባጭሩ ጠቅለል ሳረግላችሁ ሆላንድ የሚባለው ኔዘርላንድ ውስጥ የሚገኙ ሁለት ስቴቶች ናቸው እና የኔዘርላንድ ካፒታል ሲቲ የምትገኘው ሆላንድ ውስጥ ነው። አምስተርዳም ትባላለች ማለት ነው። ስለዚህ ይሄንን ካወቅን ቀጣዩን ፓርት ስንማር ሞር ቀለል ይላል ማለት ነው። ስለ ሆላንድ ምንድነው የተጻፈው? እዚጋ ምን ይላል? The Dutch West India Company was founded in 1621 to trade in the New World and Western Africa. ሆላንዶች ኒው ወርልድ ላይ ሄዱና ደች ዌስት ኢንዲያ ካምፓኒ የሚባል ድርጅት አቋቋሙ። ደች የሚባለው ቋንቋቸው ነው ብያቸዋለሁ። እራሳቸውንም ደች ብለው ይጠራሉ። እነዚህ ሆላንዶች ወይም ደግሞ ኔዘርላንዶች አሜሪካ ላይ ሄደው the Dutch West India Company ዌስት ኢንዲያ ያሉበት ምክንያት ለምንድነው? የአካባቢ ዌስት ኢንዲስ ሲባል ስለነበረ ነው።
አሜሪካ ላይ የአሁኑ አሜሪካ ላይ የራሳቸውን ድርጅት አቋቋሙ። ሶ in 1624 the company colonized ኒው ኔዘርላንድ ኒው ኔዘርላንድ የሚባል ግዛት አቋቋመ ማለት ነው። ይሄ ድርጅት ለምን ኔዘርላንድ ተባለ ካላችሁኝ የሀገሪቷ ስም የሆላንዶች የሀገራቸው ስም ምንድነው? ኔዘርላንድ ነው። ስለዚህ አሜሪካ ላይ ሄደው አዲሷ ኔዘርላንድ ብለው የራሳቸውን ግዛት የራሳቸውን መሬት መያዝ ጀመሩ። ምክንያቱም ያ ቦታ ያልተያዘ ስለነበረ ማለት ነውና ኒው ኔዘርላንድ የሚባለው የሆላንድ ግዛት አሜሪካ ላይ ያለው ግዛት ኒውዮርክን፣ ኒው ጀርሲን እና ይሄ ቃል አነባቡን አላውቀውም እና ዴልዌር ያሁኖቹን እነዚህን ሲቲዎች የያዘ ነበር። እንዲሁም ማንሃተን የሚባለውን አይስላንድ የያዘ ነበር። የማን የሆላንድ አሜሪካ ውስጥ የሚገኘው ግዛቷ ኒው ኔዘርላንድ የሚባለው ግዛቷ እነዚህን ያሁኖቹን እነዚህን ሲቲዎችን እንዳለ ይዛ ነበረ ሆላንድ። በኋላ ግን የሚገርማችሁ ማንሃተን የሚባለውን አይስላንድ ሆላንዶች ከዛ ቦታ ላይ ይኖሩ ከነበሩት ኢንዲያኖች ወይም ደግሞ ኔቲቭ ኢንዲያኖች ነው የገዙት። ሲገዙት በአሁኑ $24 ነው የገዙት። ይሄ ማንሃተን የሚባለው አይስላንድ አሁን ላይ ጎግል ብታደርጉት በሚሊዮን የሚቆጠሩ ሰዎች የሚኖሩበት መሬት ነው። የዛ ጊዜ የነበሩ ኔቲቭ አሜሪካኖች ወይም ኢንዲያኖች $24 የሸጡላቸው ለማን ለሆላንዶች። ሶ ሆላንዶች ይሄን ሁላ ኒው ኔዘርላንድ በሚል ግዛት ስም ያሁኗን ኒውዮርክን፣ ኒው ጀርሲን፣ ኮኔቲከን መሰለኝ እና ዴልዌርን ይዘው ነበረ ማለት ነው። በኋላ ግን እንደገና ደግሞ የኒው ኔዘርላንድ የነዚህ ሁላ ሲቲዎችን አንድ ላይ አድርገው ኒው ኔዘርላንድ በሚል ውስጥ ነው የያዙት አልኳቸው። እንደገና ደግሞ ካፒታል ሲቲው ኒው አምስተርዳም ብለውታል። ኒው አምስተርዳም ለምን አሉት ካላችሁኝ የሀገራቸው ኢሮፕ ላይ ያላቸው የሀገራቸው ካፒታል ሲቲ አምስተርዳም ነው። ስለዚህ አሜሪካ ላይ ሄደው የያዙት ግዛት ላይ ሲቲያቸውን ኒው አምስተርዳም አዲሲቷ አምስተርዳም አሏት። ምክንያቱም ሀገራቸው ላይ ብትሄዱ የሀገራቸው ካፒታል ሲቲም ኢሮፕ ላይ ብትሄዱ አምስተርዳም ስለሆነ ሲቲያቸው ማለት ነው። ሶ እንደዚህ አድርገው ሆላንዶች እየኖሩ እንዳለ መጨረሻ ላይ ከእንግሊዞች ጋር ይዋጋሉ። ለምን? እንግሊዞች ይሄንን ቦታ መያዝ ይፈልጋሉ። ሶ the English hoped to seize the shipping and the trading leadership from the Dutch ከደቾች ይሄን ሁላ አሁን ያዩዋቸውን ሲቲዎችን ኒው ኔዘርላንድን ይቀሟቸዋል ማለት ነው። ገባችሁ? ሶ ኒው ኔዘርላንድን ሲቀሟቸው በኒው ኔዘርላንድ ስር ያሉት ኒውዮርክ፣ ኒው ጀርሲ እነዚህ ሁላ ሲቲዎች እንዳለ በእንግሊዞች ቁጥጥር ስር ዋለ ማለት ነውና የኒው ኔዘርላንድ ካፒታል ሲቲ ኒው አምስተርዳም ነበረች ብያቸዋለሁ አይደለ? ኒው አምስተርዳም ስለነበረች እንግሊዞች መጡና ኒው የሚለውን ትተው አምስተርዳም በሚለው ፋንታ ዮርክ የሚለውን ጨምረው ኒውዮርክ አሏት ማለት ነው። ሶ አሁን ዮርክ ለምን ሊሉ ቻሉ ካላችሁ ዮርክ ማለት እንግሊዝ ሀገር ብትሄዱ እንግሊዝ ውስጥ ያለች ሲቲ ነች። ሶ ኒው ዮርክ አሏት ማለት ነውና በአጠቃላይ ባጭሩ ምንድነው ሆላንዶች የኒው ወርልድ ወይም ደግሞ የአሁኑ አሜሪካ ላይ ከኢሮፕ ተነስተው ሰፈሩ ማለት ነው። የአሁኑ አሜሪካ ላይ ኒው ወርልድ ላይ እና እዛ ሲሰፍሩ የነበራቸውን ግዛት ኒው ኔዘርላንድ ብለው ነበር የሚጠሩት። ግዛታቸው የአሁኗን ኒውዮርክን፣ ኒው ጀርሲን፣ ዴልዌርን፣ ማንሃተንን የያዘ ነበር ማለት ነው። እንደ ካፒታል ሲቲ ደግሞ የሚጠቀሙት የአሁኗን ኒውዮርክ ሲሆን የዛን ጊዜ ግን ምን ብለው ይጠሯት ነበር? እነሱ ኒው አምስተርዳም ብለው ይጠሯት ነበረ። ግን እንግሊዞች ሆላንዶችን ሲያስለቅቁ ኒው አምስተርዳም የሚለውን ስም ትተው በራሳቸው ሲቲ እንግሊዝ ባለቻቸው ሲቲ ስም ዮርክ የምትባል ሲቲ ስላለቻቸው ኒው ዮርክ ብለው ጠሯት ማለት ነው። ይሄ ሁላ ፍጭፍጭ እንግዲህ ከዩሮፕ በመጡ አሜሪካ ውስጥ ባለ መሬት ላይ የሚደረግ የቦታ ትግል ነው ማለት ነው። ሶ በቀጣዩ ፓርት የምናየው ስለ ፍራንስና ኢንግላንድ በኒው ወርልድ ላይ ያላቸውን ፍጥጫ የቦታ የመያዝ ትግል ነው ማለት ነው።